ኢትዮጵያዊነት ስሙ ባያምርም ሞክሬው ባላቅም ሐሺሽ ነው፣ ሱስ ነው። ኢትዮጵያዊነት ዓለሙ እንዲዘባረቅ ተደርጎ እንደቀረበው አይደለም። ረቂቅ ነው፣ የሚጠቅም ነው፣ ለእኛ አይደለም ለሌሎችም የሚጠቅም ነው። እና አይደለም ኢትዮጵያኖች ተባብሮ ለእኛ መሆን ብቻ አይደለም፣ በጽኑ እንቅልፍ ለወደቀው ለሰፊው አፍሪካም ትልቅ አቅም የሚሰጥ የሚያፈናጥር ህዝብ ነው። ኢትዮጵያዊነታችን እየጨለመ ሳይሆን አለ። እውነትም ደግሞ በቀላሉ የሚጠፋ ነገርም አይደለም። ለዘመናት ሲገነባ አንዱ ባንዱ ላይ እየተደረበ ሲገነባ የኖረ ማንነት ምልክት ስለሆነ በቀላሉ የሚበጠስ በቀላሉ ብርሃን መጥፋት ለማንም ጤነኛ ሰው ምርጫ ሊሆን ይችላል። ያለን ምርጫ መደመር ብቻ፣ ያለን ምርጫ አንድ መሆን ብቻ፣ መተጋገዝ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው።